የተፈጥሮ ሀብት ጥበቃ ስራን በአግባቡ ማከናወን ካልተቻለ እንደ ሀገር የሚገጥመንን ፈተና መቋቋም እንደማይቻል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረሳሉ ተናገሩ። የአማራ ክልል ግብርና ቢሮ የ2016 ዓ.ም የተቀናጀ የተፈጥሮ ሀብት ጥበቃ ስራ ላይ ያተኮረ ክልላዊ የውይይት መድረክ በደሴ ከተማ እየተካሄደ ነው። የግብርናው ዘርፍ ተዋንያን ትኩረታቸውን ሰላምን ማስጠበቅ ሊሆን እንደሚገባም በውይይት መድረኩ ላይ ተነስቷል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ከድራሊ በቀጥታ መስመራችን ላይ ተገኝቷል። ከድር እንደምን ውለሃል? በውይይት መድረኩ የተነሱ ሐሳቦች ምንድን ናቸው? አመሰግናለሁ ሀብታሙ። እንደምን አልክ ብያለሁኝ። ተመልካቾችንም እንደምን አላችሁ ብያለሁ። እንግዲህ በደሴ ከተማ እየተካሄደ ያለ ውይይት መድረክ አለ። ይኸውም የአማራ ክልል ግብርና ቢሮ የ2016 የተፈጥሮ ሀብት ጥበቃ ስራን በተመለከተ የማስጀመሪያ መርሃ ግብር ነው የውይይት መድረኩ ትኩረቱ ማለት ነው። እንዲሁም ነገ ደግሞ በደሴ ዙሪያ ወረዳ ላይ የማስጀመሪያ መርሃ ግብር በይፋ የሚካሄድ ይሆናል። ዛሬ ላይ ግን አጠቃላይ የስራዎች ግምገማ ተካሂዷል። በተለይ ባለፉት አመታትና ባለፈው 2015 ዓመተ ምህረት የነበረው አፈጻጸም ምን ይመስል ነበር በሚለው ላይ ነው ትልቁ ውይይት የተካሄደው ወይም አሁንም እየተካሄደ የሚገኘው ማለት ነው። ይህ የውይይት መድረክ ላይ የአማራ ክልል ግብርና ቢሮ ዋና ኃላፊ እንዲሁም ደግሞ በምክትል ርዕሰ መስተዳድር ማዕረግ የገጠር ኢኮኖሚ ልማት ክላስተር አስተባባሪ ዶክተር ድረሳህሉ፣ ምክትሎቻቸው ቃልኪዳን ሽፈራውና ዶክተር አልማዝ ጊዜው እንዲሁም ደግሞ የምስራቅ አማራ ዞኖች አስተዳዳሪዎችና የከተማ አስተዳደር ከንቲባዎች፣ የግብርና ባለሙያዎች ተገኝተዋል። በተለይም የተፈጥሮ ሀብት ጥበቃ ባለሙያዎች ተገኝተዋል። ዶክተር ድረስ በመድረኩ መክፈቻ ላይ የተናገሯቸው ነገሮች አሉ። በተለይ የተፈጥሮ ሀብት ጥበቃ ስራን በተመለከተ እንግዲህ አማራ ክልል ላይ የተፈጥሮ ሀብት ጥበቃ ስራ እየተከናወነ ረጅም ዓመት አስቆጥሯል። የመጡ ተጨባጭ ለውጦችም አሉ ብለዋል በመክፈቻ ንግግራቸው። በተለይ ደግሞ በክልሉ ባለፉት ዓመታት በተካሄዱ የተፈጥሮ ሀብት ጥበቃ ስራዎች የደን ሽፋኑ እድገት አሳይቶ 16% ደርሷል፣ 15.7% ደርሷል፣ ወደ 16% እየተጠጋ እንደሆነ በጥናት አረጋግጠናል ብለዋል። የተፈጥሮ ሀብት ጥበቃ ስራ በጣም መሰረታዊ የሚባል ስራ ነው፣ የህልውና ጉዳይ ነው ብለዋል ዶክተር ድረሳህሉ። በተለይ ደግሞ የአማራ ክልል ሰፊ ብዝሃ ህይወት ያለው ነው፣ ነገር ግን ይህንን በሚገባ ካላለማ ነውና ካልተጠቀምንበት፣ ካልተንከባከብ ነው እንዲሁም ደግሞ እንዲጠበቅ ካላደረግ ነው የሚገጥሙን ፈተናዎች መቋቋም አንችልም ነው ያሉት ዶክተር ድረሳህሉ። ስለዚህ በክልላችን የተቀናጀ የተፈጥሮ ሀብት ጥበቃ ስራ ላይ በትኩረት መረባረብ ያስፈልጋል የሚል ሀሳብ ነው ያነሱት። ከዚህ ባለፈም አንድ ታዋቂ አባባልን ጠቅሷል። መሬት ከልጆቻችን ተበድረን እንጂ ከወላጆቻችን የወረስ ነው አይደለም። ስለዚህ እኛ አሁን መሬትን የምንጠብቀውና የምናለማው ከልጆቻችን ተበድረን ስለሆነ ለነሱ በሚገባ አልምተን ተጠቅመን ነው ማስተላለፍ ያለብን። ልጆቻችን ደግሞ ለመጪው ትውልድም እንዲሁ አልምተው ጤንነቷ የተጠበቀ ምድርን፣ ጤንነቷ የተጠበቀ ተፈጥሮን ነው ማውረስ ያለባቸው። ስለዚህ የተፈጥሮ ሀብት ጥበቃ ስራ ላይ በትኩረት ልንሰራ ይገባል የሚል ሀሳብ ነው ያነሱት። ከዚህ ባለፈም በክልላችን የተፈጠረው የሰላም መደፍረስ በግብርና ስራዎች ላይ አሉታዊ ተጽዕኖዎችን መፍጠሩን እንዲሁ አንስተዋል። የተፈጥሮ ሀብት ጥበቃ ስራ የግብርና ስራ ሰላምን ይፈልጋል፣ ሰላማዊ ኢንቫይሮንመንትን ይፈልጋል። ስለዚህ ሰላምን እያስጠበቅን በጎን ደግሞ የተፈጥሮ ሀብት ጥበቃ ስራዎቻችንን ማከናወን አለብን። ይህን ስራ እየሰራን ያለ ነው በችግር ውስጥ ሆነን ነው። ለዚህ ደግሞ ሁሉም የህብረተሰብ ክፍል ሊተባበር ይገባል። በተለይ ደግሞ በግብርና ዘርፍ ላይ የሚሰሩ አርሶ አደሮችም የግብርና ባለሙያዎችም በጎን ሰላምን እያስጠበቁ የአካባቢያቸውን ሰላም እየጠበቁ የተፈጥሮ ሀብት ጥበቃ ስራዎችን አጠናክረው ሊያከናውኑ ይገባል የሚል መልእክትና ማሳሰቢያ ነው የሰጡት። የቢሮ ምክትል ቢሮ ኃላፊ ዶክተር አልማዝ ጊዜው በበኩላቸው ለመወያያ የሚሆን ጽሁፍ አቅርበው ነበረ። እንግዲህ እሳቸው ያቀረቡት መወያያ ላይ በተለይ ባለፉት ዓመታት በክልሉ በተሰሩ የተፈጥሮ ሀብት ጥበቃ ስራዎች ኢኮኖሚያዊ ጥቅም እንዲያስገኙ ማድረግ ተችሏል ብለዋል። ለአብነትም ከ8300 በላይ ተፋሰሶች ወደ ኢኮኖሚያዊ ጠቀሜታ ውስጥ እንዲገቡ ማድረግ ተችሏል ነው ያሉት። በዚህም 1 ቢሊየን ብር የሚጠጋ ገቢ መገኘቱንና ከ750 ሺህ በላይ የክልሉ ነዋሪ በዚህ ተጠቃሚ እንዲሆን ሆኗል ብለዋል። እየተደራጁ ወጣቶችም ሌሎችም የማህበረሰብ ክፍሎች እየተደራጁ በማድለብ፣ በንብ በፍራፍሬ በንብ ማነብ እንዲሁም ደግሞ በደን ልማት ተጠቃሚ ሆነዋል እና ይሄ በጣም ቀላል የሚባል ለውጥ አይደለም። ይህንን እውቅና ሰጥተን የሚጎድሉንን ነገሮች ደግሞ በሂደት ማሻሻል አለብን የሚል ጠቅለል ያለ ሀሳብ ነው ያነሱት ዶክተር አልማዝ። በተለይ ደግሞ ክልላችን በውሃና በእንስሳት እንዲሁም ደግሞ በብዝሃ ህይወት በጣም ከፍተኛ እምቅ አቅም ያለው በመሆኑ ይህንን ከተጠቀምንበት ኢኮኖሚያችንን የበለጠ ማሳደግ እንችላለን፣ ማህበረሰባችንንም ተጠቃሚ ማድረግ እንችላለን የሚል መልስ ነው የሰጡት። እንዳጠቃላይ በዚህ
በዚህ በውይይት መድረክ ላይ በዚህ መስክ በተለይ በተፈጥሮ ሀብት ጥበቃ ስራ ላይ እንደ እንቅፋት ሆነው የተነሱ አሁንም ልቅ ግጦሽን በተመለከተ በስፋት ችግሮች እየተስተዋሉና ይህንን ማስተካከል ይገባል የሚል አጠቃላይ አቅጣጫም ተቀምጧል። ሌላም የባለቤትነት ስሜት እንዲሰማው ማህበረሰቡ ማድረግ ላይ አሁንም ክፍተቶች አሉ። የተሰሩ ተፋሰሶች መልሰው እንዳይፈርሱ የባለቤትነት ኃላፊነት ተወስዶ ጥበቃ ሊደረግ ይገባል የሚልም ሐሳብ ነው የተነሳው። እንግዲህ ጀላይ ያለው መረጃ ለጊዜው ይህንን ይመስላል። ሀብታሙ ውይይቶች እየተካሄዱ ነው። እንግዲህ በነገው የዜና ሰዓታችን ደግሞ ተጨማሪ መረጃዎችን ለተመልካቾቻችን የምናደርስን የሚሆነው። የተቀናጀ የተፈጥሮ ሀብት ጥበቃ ስራ ላይ ያተኮረ ክልላዊ የውይይት መድረክን ከደሴ በቀጥታ መስመራችን ተገኝተላደረስከን ከድራሊ አመሰግናለሁ። ጥሩ ጊዜ ተመኘው።